አሁን ያለው ሁኔታ ትግራይ በፌደራል መከላከያ ሰራዊት እንዳትጠበቅ እንዳትተማመን የሚያደርግ ከሆነ መዘዙ አደገኛ ነው። መዘዙ አደገኛ ነው። ሪያሊቲ እና ፐርሰፕሽን መለየት አይቻልም። እንደዚህ ያለው ሁኔታ የትግራይ ህዝብ ጥበቃ የለኝም ከለላ የለኝም ብሎ ካመነ ያ ፐርሰፕሽን የህዝቡ ስሜት ከሆነ ሲሪየስሊ መወሰድ አለበት። ይሄ ሳይሆን ቀርቶ አደጋ ከመጣ ማንም ህዝብ ራሱን የመከላከል መብት አለው። ራሱን የመከላከል መብት አለው። የፌደራል መንግስት የመከላከያ ሰራዊት ማወቅ ያለበት ነገር ይሄ ነው። በሌላ በኩል ግን እዚህ ያለው እንደዚህ ሆነ እንደዚህ መጣብን ብሎ ነገሪት ማምጣት አልስማማበትም። ዳዋት በኩል እየተነሳ ያለው እዚህ ትግራይ ያለው አይደለም። ረጋ ብሎ ነገሮችን መያዝ ያስፈልጋል። ሰከንድ ብሎ ችግሮችን በፖለቲካዊ በሰላማዊ መንገድ ለመፍታት ያለው እድል ሰፊ ነው። ዝግ አይደለም ብያምናለሁ። therefore በዚህ በኩል ያለው ነገር ያዝ ማድረግ ያስፈልጋል። እንደዚሁ አንዱ እየተናገረ ሌላው እየጨመረበት ነገሩ እየተጋገለ እንዲሄድ አንፈልግም። መፍትሄው ዋናው መፍትሄ ፖለቲካዊ ነው። ዋናው መንገድ ሰላማዊ ነው። የኃይል ምርጫ የስ እናውቀዋለን። ትግራይ ህዝብ ሁለት ጦርነት እኮ በዚህ በ40 አመት ሁለት ጦርነት እኮ አይቷል። ሁለት ትላልቅ ጦርነቶች። ጦርነት የሚያውቅ ሰው ጦርነትን ይፈራል። ጦርነት የሚያስከትለውን ዋጋ በደንብ አሳምሮ ያውቃል። ስለዚህ እኔ በሁለቱም ጦርነት በአመራር ተሳትፌያለሁ። ምን ማለት እንደሆነ አውቃለሁ። የጦርነት ነጋሪት መምታት ለዚሁ ያዝ አድርጉትላለሁ። አያስፈልገንም፣ አያዋጣንም። ጦርነት ለማንም በአሁኑ ጊዜ በቋፍ ባለች አገር ጦርነት ከተከፈተ መዘዙ ትልቅ ነው። ደሞ ትግራይና እዚህ አካባቢ የሚደረግ ጦርነት ዝም ብሎ ተራ የሰፈር ግጭት አይደለም። ኢት ኢዝ ሪል ዋር ነው የሚሆነው። የመረሳት የለበትም። እኔ ለማስፈራራት አይደለም የምናገረው፣ የኢትዮጵያ ህዝብ ሁኔታውን እንዲያውቅ ነው። እዚህ አካባቢ የሚጀመር እሳት ተራ የመንደር ተራ ያካባቢ የክልል ግጭት አይሆን። ፉል ፍሌጅድ ጦርነት ነው የሚሆነው። ድንበሩ አይታወቅም። አሁን ባለው ያካባቢ ኃይሎች ጣርቃ ገብነት ያለው በሶሻል ሚዲያ ያለው ጦርነት እናውቀዋለን። እያየነው ነው አይደለም? በዚህ ጦርነት ላይ ጥይት ጨምሪበት። አገራችን ሁሉም ያካባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በሶሻል ሚዲያ ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። ስለዚህ በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት በዚህ አደጋ በዚህ ክርቢት የሚጫወት ኃይል የትም ይኑር በዛ ክርቢት ራሱም ይቃጠላል። ይሄ ፉከር አይደለም። ስለ ጦርነት ካለኝ ዕውቀት አሁን ስላለው አካባቢ ያው ሁኔታ ካለኝ ዕውቀት ነው። ሲሪያ ውስጥ የነበረ አንድ ወዳጅ በከፍተኛ ኃላፊነት ሲሰራ የነበረ አንድ የዩኤን ወዳጅ አለኝ። ቁጭ ብዬ አነጋግረዋለሁ። ስማ ሲዬ አለኝ፣ የማታ ማታ
በዚያ የሲሪያ የሚባለው ጦርነት ከ30 በላይ አገሮች እጃቸው አስገብቷል። የየራሳቸው ታጣቂ ፈጥሯል። መቋጫ ወደሌለው ውድመት እንደወሰዳት ደሞ ይታወቃል። እኛ ብዙ ጉድ ያለብን ብዙ ጠላት ያለብን ሀገር ነን። በዚህ አስቸጋሪ አካባቢ የቆምን ሀገር ነን። ምን ወስደው ምን እናገረው ምን አደርገው በደንብ የታሰበበት መሆን አለበት። ወደዚህ ሊወስደን የሚችል መሆን አለበት። አይገባም በፍጹም አንፈቅድ። ይሄን ለማለት ፈልጉ። አዝማሚያ አለ ብለው ያስባሉ ግን የጦርነት አዝማሚያ ይኖራል ብለው ያስባሉ? ከትግራይ ክልል የሚነሳው አይነት ጦር ሊሰበቅብህ ነው የሚለው ሐሳብ እንዳለው ነው። በኤርትራ መንግስት በኩልም ደግሞ የችግራችን ምንጭ ህወሓት ነው ብሎ የመወነጃጀሩ ነገር እንዳለ አዝማሚያዎች አሉ ግን እንደዛ አይነት የሚታዩ? አንቺ እኮ ተናገርሽው ትግራይን የሚያሰጋው ጎንደር አይደለም። ጎንደርና ትግራይ አብረው ይዘምታሉ እንጂ አንዱ በሌላ ላይ ዘምተው አያውቅም። በፍጹም ሊሆን የማይችል ነገር ነው ይሄ። ግን ሰሞኑን የሚነገር ያለው ነገር ግን የዋዛ አይደለም፣ ችላ የሚባል አይደለም። ችላ የሚባል ነገር አይደለም። እናውቀዋለን። አታውቅም ሊለኝ አይችልም ማንም ሰው። የትግራይን ህዝብ አታውቅም ማለት አይችልም የአዲስ አበባ መንግስት። በዚህ ጉዳይ ላይ ከወደ ኤርትራ የሚመጡ ቃላት የሚሰነዘሩ ነገሮች በዋዛ የሚታዩ አይደሉም። ስለዚህ እኔ ፖለቲካ ስልጣን ውስጥ የለውም ግን እንደ የህብረተሰቡ ልጅ እና መሪ ሰው ያውቀኛል፣ ያዳምጠኛል፣ መሪዎቹም ያውቁኛል። therefore no አይሆንም ወደ ኃይል መንገድ በፍጹም አንገባም ብዬ ነው የምመክረው። አውቀዋለሁ እዛ ካሉት ስልጣን ላይ ካሉት ሰዎች በላይ ነው ያውቀዋለሁ፣ ኖሬበታለሁ። የፌዴራል መንግስቱ ውስጥ በዚህ ላይ ቸልተኝነት እያሳየ ነው ብለው ያምናሉ? አለማድረግ ሳይሆን አለማድረግ ወደ ጥፋት ሊመራ ይችላል። ባይ ኦሚሽን መደረግ ያለበትን ባለማድረግ መዘዝ ሊመጣ ይችላል። ማድረግ ብቻ አይደለም። ቸልተኝነት ነው ያልሽው አይደለም? ኦሚሽን ልበለው እኔ። መደረግ የሌለበትን ባለማድረግ፣ መባል የሌለበትን በማለት አብይ ስለ ጦርነት ሲናገር አልሰማሁትም። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ እርቅ ይናገራል። ኮንሲስተንሲ ግን ያስፈልገዋል። ይሄ ነገር የምር መሆን አለበት። ይሄ ደግሞ ምን ይጠይቃል? ህዝቡን ማክበር፣ ከህዝቡ ጋር ድልድይ መመስረት ይጠይቃል። በኦሚሽን የሚመጣ ስህተት ሊኖር ይችላል።
የኤርትራ ፕሬዝዳንት የተናገረው ሰምተናል ሁላችን። የኢትዮጵያ ጠቅላይ ሚኒስትር የሀገራችን ጠቅላይ ሚኒስትር ነው። እሱ እንዳለው የትግራይ መሪም ነው። እንደዚህ ያለ ሲነገር ምን አለ? ምን ማለት እንደሆነ ለትግራይ ህዝብ ይሄ አባባል ሳይገባው ቀርቶ ነው ኦሚሽን ያልኩሽ ነው። እኔ አብይ ወጣት ቢሆንም አትሊስት በጉልበት የጉልበት የፎከራ ሰው አይደለም። አይ ላይክ ዛት። ግን ደሞ በኦሚሽን የሚፈጠር ስህተት አለ። መድረግ ያለበትን በወቅቱ ባለማድረግ መነገር ያለበትን በትክክል ባለመናገር አብይ ሲናገር ለትግራይ ህዝብ እየተናገረ መሆኑ ማወቅ አለበት። ለቲፒኤልኤፍ አይደለም መናገር ያለበት፣ ለሁላችን ነው መናገር ያለበት። ከቲፒኤልኤፎች ሰዎች ጋር አተካራ ሊኖረው ይችላል፣ ግን ከቲፒኤልኤፍ ውጪ የሆነ ብዙ ሰው አለ። ስለ ኢትዮጵያ ሰላም መረጋጋት የሚጨነቅ ለዚህ ድምጽ ነው መናገር ያለበት። መሪ እንደዛ ነው መሆን ያለበት። አትሊስት ሁሉም መሪዎች እንደዛ ነው ነበሩ ለማለት አልችልም። ኦኬ ስህተቶች ተሰርቷል። ስለዚህ መንግስት በዚህ ውስጥ ትርፍ ከሌለው ይሄ ሁሉ ውድመት ካለበት ያጠለታል የሚሉ አካላት አሉ። ይሄንን ይቀበሉታል እርሶ እንዴት ያዩታል? እኔ በዚህ ጉዳይ ላይ ብይን መስጠት አልፈልግም። እንደገለልተኛ አካል ሲታዘው ነው። እኔ መድረግ ያለባቸው ያልተደረጉ ነገሮች አሉ። መባል ያልነበረባቸው ነገሮች አሉ። መባል የነበረባቸው ነገሮች ያልተባሉ ደግሞ አሉ። ኦኬ እነዚህ ነገሮች ጥሩ አይደሉም። ተመልከቻውን በአማራ ክልልና በትግራይ ክልል መሐከል ያለው ግጭት መወዛገብ ልበለው ይሄ አላከብደው። እኔ ታጣ ካድሬዎች ወይም አክቲቪስቶች እንደሚያካብዱት አይደለም። እኔ የትግራይ ህዝብና የአማራ ህዝብ በመሐከላቸው በታሪክም ቢሆን ፉክክር ነበር አይደለም እንዴ? ፉክክር ነበር። የጎንደር ደጃዝማች ከተን ቢ እንደዛ ደጃዝማች አንዳንድ ጊዜ ይዋጋል፣ አንዳንድ ጊዜ ደግሞ አብሮ ይዘምታል። ይሄ የቆየ ፉክክር ነው። ያ መሆነ ግን በሀገር ጥቅም ላይ አብረው ይቆማሉ። ለጋራ እሴቶቻቸው አብረው ይሰየፋሉ። አሁን ደግሞ የሀገር ጉዳይ ነው ያለው። ይህን ጉዳይ ማርገብ ለሀገሪቱ መረጋጋት ትልቅ አስተዋጽኦ፣ ለህዝቡ መረጋጋት ትልቅ አስተዋጽኦ አለው ነበረው አለው ብዬ አምናለሁ። ለምንድን ነው እስካሁን ድረስ ይሄ ነገር ያልተፈታው? ለምንድን ነው ይሄ የወሎ መንገድ እስካሁን ድረስ ያልተከፈተው? ይሄ እኮ ስትራቴጂክ መስመር ነው። የፌደራል ስርዓቱን አንድነት የሚያስጠብቅ ነርቭ ሴንተር ነው። አዲስ አበባ ከትግራይ ጋር ካልተገናኘ፣ አዲስ አበባ ከባህር ዳር ጋር ካልተገናኘ፣ አዲስ አበባ ከአዋሳ ጋር ካልተገናኘ፣ አዲስ አበባ ከጅጅ ጋር ካልተገናኘ፣ አዲስ አበባ የተቀመጠው መንግስት የማን መንግስት ሊባል ነው? የአዲስ አበባ መንግስት? አዲስ አበባ የሀገሩ የፌደራል ስርዓቱ ርዕሰ ከተማ ነው፣ ነርቭ ሴንተር ነው። ይሄ ሴንተር ከአካላቱ ጋር የእሱ አካላት ከሆኑት ፌደራል ስቴትስ መገናኘት ካልቻለ
ፌደራል ስርዓቱ አደጋ ላይ ይወድቃል። በዚህ ስትራቴጂክ ትርጉም በዚህ ስትራቴጂክ ሲግኒፊካንስ ነው የማያቸው እነዚህ ዋና መጋቢ መስመሮች። ዋና ስትራቴጂክ መስመር የጅቡቲ መስመር አይደለም። ወደ ምስራቅ የሚሄደው መስመር ስትራቴጂክ ነው። ወደ መሃል በደቡብ የሚሄደው መስመር ስትራቴጂክ ነው። ወደ ሰሜን ወደ ትግራይና ወደ ባህር ዳር ወደ አማራ ክልል የሚሄደው መንገድ ስትራቴጂክ ነው። የሀገር ደም መስመር ምንድን ነው የሚባለው? የደም መስመር ነው የሚባለው? ደም ስሮች ናቸው። ማንም ሰው ድንጋይ ተክሎ ጎማ አቃጥሎ ሊዘጋው የማይፈቀድ መንገድ መሆን አለበት። ኦኬ፣ ግዚያዊ ዝምዛም ችግር ሊያጋጥሙ ይችላሉ። ለአመታት እንዲዘጋ መፍቀድ ማንም ኢትዮጵያዊ፣ እኔ ብዙ ኢትዮጵያውያን በዚህ ላይ በቁጭት ሲናገሩ ሰምቻለሁ። እንዴ ለምን ይፈቀዳል ይሄ ሊሆን? የፈለገው ይሁን ይባላል። አንድ ክልል እንደሆነ ይሁን ተብሎ ይተዋል። የፈለገ ቅሬታ ቢኖር የፈለገ አለመጣጣም ቢኖር እንደዚህ ብሎ ይወሰናል። ደመቀ ምን ስልጣን አለው በኢትዮጵያ በዚህ ጉዳይ ላይ በዚህ ትልቅ የኢትዮጵያ አጀንዳ ላይ ሊወስን? ደብረጽዮን ምን ስልጣን አለው በእንደዚህ ያለ ትልቅ የኢትዮጵያ ጉዳይ ብቻውን ሊወስን? አብይስ ምን ስልጣን አለው በዚህ ትልቅ የሀገር አንድነት ጉዳይ ሚነካ ነገር ላይ ሊወስን? ለምንስ ዝም ይላሉ? ስለተቋረፉ እዚህም እዚያም እንትን ስለተባለ አገር እኮ ነው፣ የሁላችን ቤት እኮ ነው። ከፖለቲካ በላይ የሆኑ ትልልቅ ነገሮች አሉ እኮ። ከፖለቲካ ልዩነት በላይ እንዳልኩሽ እኮ ነው። ለምንድን ነው አሁን ከነሱ ጋር ቁጭ ያልከው አልሽኝ? አይደለም የስ ፖለቲካ አለ፣ የራስ ጉዳይ አለ። ከዛ በላይ የሆኑ ነገሮች ደግሞ አሉ። መሪ ይሄን ማየት መቻል አለበት። አክራፊዎች በስተዋል ሀገሪቷ ላይ እነሱም ናቸው እንግዲህ ትክሮች እየተፈቱ እንዳይመጡ ያደረጉት። ክልል ከክልል ቀደም ብሎ ብሏል። መንግስትም በራሱ አክራፊ የሆነ ነው። የመንግስት ሚና እንደዛ መሆን አለበት። ሁሉን ቻይነት አጥቷል። በመግለጫ መነጋገርም ያንድ ሰሞን ወግ ሆኖን ታይቶ ነበርና እንደዚህ አይነት ነገሮች ወዴት ነው ሊያስኬዱ ነው የሚችሉት? በዚሁ ከቀጠሉ አክራፊዎች አሉ። ኢትዮጵያ ህዝብ ግን አስተዋይ ነው። ብዙ ጨዋ ሰው አለ፣ ደግሞ ብዙ አስተዋይ ሰው አለ። መሪ መሆን ወንበር ላይ መቀመጥ ግድ አይልም። በወንበር ላይ ያልተቀመጡ ግን የኢትዮጵያን ጉዳይ የሚያሳስባቸው ብዙ ሰዎች አሉ። የእነዚህ ሰዎች መገናኘት በጣም ኢምፖርታንት ነው። እነዚህን ሰዎች የሚያገናኝ አጋጣሚ መፍጠር በጣም ጥሩ ነው። እንዳልኩሽ እኮ ነው፣ የፖለቲካ ቁርፊያ የፖለቲካ ሰጥ አገባ ሊኖር ይችላል። ሰው የሀገር መሪ ሆኖ ሲቀመጥ፣ የሀገር መሪ ሲል አብይን ማለት አይደለም፣ ባህር ዳር ያለው መሪ ነው፣ እዚህ መቀሌ ያለው መሪ ነው፣ ጅጅጋ ያለው ነገር ቆስቋሽ ግን መሆን የለበትም። ሁሉ ከራስ ስሜት ከአጭር ጊዜ ተወዳጅነት ያለፈ ጉዳይ ከዛ የላቀ ትልቅ ጉዳይ አለ ብሎ ሁሉም ማሰብ አለበት። በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈት በኋላ በኢህአዴግ ውስጥ የአቅጣጫ ለውጦች ወይም ደግሞ የአካሄድ ለውጦች ይኖራሉ ብለው ነበረ። የአካሄዱም የአቅጣጫውም ቀርቶ አሁን ሙሉ ለሙሉ ኢህአዴግ ከስሞ ብልጽግና የሚል ውህድ ፓርቲ ተፈጥሮ ነበረ። አቅጣጫዎቹ በዚህ መልኩ የሚተገበሩ መስሎት ነበረ ወይስ በውስጥ የአሰራር እና የአመራር ድርሻ ላይ ነበር ለውጦች ይኖራሉ ብሎ ነበር? ወል እኔ ያኔ መለስ ከመለስ ህልፈት በኋላ ጋይስ ብዙ ጊዜ ያንተ የሱ መባባል ይቅርብን፣ የጋራ የሆኑ ነገሮች አሉ፣
ያደግ በጎ ስራዎች ሰርቷል ስተቶችም ሰርቷል therefore አሁን ቆም ብለን ነገሮችን እናይበት አጋጣሚ ይኖራል መለስ ማለፉ ሀዘን ብቻ ሳይሆን እንደ እድል ምን ወሰደው ነገር ላንድስኬፑ ተቀይሯል ዘን ግዜ ከመለሰ ፈት በኋላ የድሮ ሀደግ እንደ ድሮ ሀደግ አይቀጥልም የሚል እምነት ነበር ያንድ ሰው ጉዳይ ነው ግን ቀላል ያልሆነ ፖለቲካዊ ለውጥ ነው ቀላል ያልሆነ ፖለቲካል ሺፍት ነው ብያለሁ ያኔ ስለሆነም ሁሉንም አሰስ ገሰሱን እናስቀጥል ከማለት በሌጋሲ ሽፋን መከተል ያለበትን በጎ ነገር እናስቀጥል መከተል የሌለበትን ደግሞ አርመን እንሂድ ይሄ እድል አለ ይሄ እድል ደግሞ አላችሁ እናንተ ሰዎች አልኳችሁ ጠቅላይ ሚኒስትር ኃይለ ማርያም ወደ ስልጣን ሲመጣ ኢሚዲየትሊ ባጭሩ መደረግ የሚችሉ ያኔ ምንድን ነው የሚባለው? የቴሮሪስት ህግ የጸረ ሽብር ህግ ተብሎ ብዙ ጋዜጠኛ እና ብዙ ፖለቲከኛ የታፈሰበት ጊዜ ነው የነበረው። ይብቃ በሉት። ይህን ህግ ሰርዙትና የታሰሩትንም የተሰደዱትንም በነፃ ወደ ሀገራቸው እንዲመለሱ አድርጉ። የፕሬስ ነጻነት ክልከላ አቁሙ ምክክር ፍጠሩ ከተቃዋሚዎች ውጭ ሀገር ካሉ ማገር ውስጥ ካሉ መድረኩን አስፎት ነበር ያልኳቸው በጽሁፍ ነው ያስቀመጥኩት በተደጋጋሚ ጊዜ አሜሪካ መድረኮች ላይ ተናግሬዋለሁ unfortunately መለስ ይያሉ ነገሩን ባለበት ለማስቀጠል እንጂ እንደገና ቆም ብሎ ለማፈተሽ ፈቃደኛል ነበር አልሆኑ ባለመሆናቸው ነው ደሞ ከአራት አመት በፊት የተፈጠረው ግርግር የተፈጠረው ያንን ጀምረው ያደርጉት ኖሮ ያ ሁሉ ዋጋ ባልተከፈለ ነበር ኢትዮጵያ ህዝብ ያንን ዋጋ አይከፍልም ነበር የሚል እምነት አለኝ አሁን ብልጽግና ይፈጠራል ብዬ አልገመትኩም እነስ ለመናገር በርካታ ጠንካራ ፓርቲዎች ይፈጠራሉ ብዬ ተስፋ አድርጌ ነበር ያለውጥ ከተደረገ አሁን 120 ኮክቴል ምንድነው ድብልቅልቅ ያለ ነገር 120 ፓርቲ የተፈጠረበት ሁኔታ አይደለም ግን ጠንካራ ፓርቲዎች ይፈጠራሉ ብዬ ተስፋ አድርጌ ነበር ብልጽግና ተፈጥሯል አንፎርቹኔት ነው ያደግን እንዳለ ይዞ ሪፎርም ማድረግ ነበር የተሻለ የሚሆነው ተስማምቶ ተግባብቶ ሪፎርም ማድረግና ነገሮችን ማስቀጠል ከዛ ለምርጫ ሁኔታ ማመቻቸት የተሻለ ነበር ላለው አሁን ወደ ሌላ ተካራ ነው የተገባው አዲስ ክራይሲስ ነው የተጨመረበት ባለው ክራይሲስ ያም ሆኖ ግን የኔ ግምት አልነበረም ብልጽግና ይፈጠራል ግን አንፎርቹኔትሊ ያደግ ፈርሷል ህወሓት በብልጽግና ውህደት ውስጥ አብሮ ለመሄድ ፍላጎት እንደሌለው ካሳወቀው ዲ በራሱ አቅጣጫዎቹን ተከትሎ መስመሬን ይዤ እየተጓዝኩ ነው ብሏል። ምርጫ 2012 ተቃርቧል። ሀገሪቷ በብዙ አሁንም ያልረገቡ ትርምሶች አሏት። የጂኦፖለቲክሱ ጉዳይ አነጋጋሪ ነው። እርሶ ቀደም ብለው ሲጠቅሱ እንደነበረው በኤርትራ በኩልም ያሉ ጉዳዮች አልተቋጩምና እነዚህ አዝማሚያዎችን ከምርጫ 2012 ጋር ሲያስተያዩት ምርጫ 2012 የሚያስተነፍሳቸው ይመስሎታል ወይስ ስጋቶችን ይዞ ይመጣል? ወል ስለህዋት አንናገርም ራሳቸው ይናገሩ። ብልጽግና ጋር እንሄድም ብለዋል። ብልጽግና ደግሞ ያደግን አፍርሼ ብልጽግና ሆኜ እሄዳለሁ ብለዋል። ኢትስ አንፎርቹኔት እንደዛ መሆኑ ምርጫ
ምርጫ 2012 በሚመለከት ሁለት ነገር አሉ ልናገር መፈልገው ምርጫ ይተላለፍ ቢባልስ ካንዳ አመት በኋላ አሁን ያለው ሁኔታ ምን መልክ ይዛል ዱ ዊ ኖው ኢት ሚያክሷል አናቅም እኮ ሌላ ግን ምርጫ እኮ የሰውን አቅጣጫ ፎከስ እንዲያደርግ ያደርጋል እኮ የሰውን አስተሳሰብ ወደ አንድ ፎከስ እንዲመጣ እኮ ያደርጋል በትክክል ከተካሄደ ማለት ነው ማለት እኔ ስለ ፓርቲ ፖለቲካ ሳምር ያቃለሁ አንድ ፓርቲ ወደ ውድድር ገባለሁ ካለ ማኒፌስቶ ያስቀምጣል ለምርጫ የሚቀርቡትን ሰዎች ይመለምላል የምርጫ ቀስቀሳ ስትራቴጂ ያስቀምጣል አሊያንስስ ይፈጥራል ሽርክና ይፈጥራል እነዚህ ኢምፖርታንት ፖለቲካል ኢንጌጅመንትስ ናቸው ግንቢ ሊሆን ይችላል ምርጫ የመጣ ነውና ብቻችን እንዳንሆን አናሳ እንዳንሆን እንሻረክ የማይቀራረቡ ፓርቲዎች ንቀራረብ ይላሉ ይወያያሉ ህዝብ ይሄን አይወደው ይሄን ይወደዋል ይሄ አይጠቅምም ይሄን ያጣላናል ይሄ ግን ወዳጅ ደጋፊ የሰበስብልናል ብለው ይሄ በየጊዜው የሚመጣው ጋላቢ ቅስቀሳ አደብ ያስገዙታል አደብ ይገዛል ቢየገምታሉ እንደኔ እንግዲህ የዘመኑ ፖለቲካ የራሱ አስቸጋሪ ገጽታዎች አሉት ግን ግልብ ፖለቲከኞች ግልብ ፖለቲካ ይገራል እንድ ፎከስ ዲዮነ ስራም ይሰራል ዘርፎር ይሄ ዚም ዚያም ዘባረቁ ይቀርና በታሰበበት ጉዳይ ላይ ሰው መናገር ይጀምራል ለምርጫ ወዳደራለሁ አሸንፋለሁ ብሎ የሚወዳደር ፓርቲ በየሄደበት አይዘረጥትም ዋጋ ይከፍልበታል ስለዚህ ይሄ አሁንታው ያስተዋጽኦ አለው አሁን ካለው ዝርክርክነት ወጣ ያለ ወደ ተደራጀ ምንድነው ጨው ምንድነው የሚባለው ጨው ለራስ የብለጣፈት አይነት ወደሚል አማርኛ ሰው እንዲያተኩር ያደርጋል ቪያስ እንደ ፖለቲከኛ እኔ እንደማውቀው ፖለቲካ ወደዚህ ይወስዳል ብሎ ቪያስ ባለው አንዱ ይሄ ነው ስለዚህ ምርጫ ንግባ ንወዳደር ማለቱ በጣም አስፈልጊ ነው ሁለተኛ ነገር ግን አለ የተፎካካሪ ፓርቲዎች ሲሪየስ የሆነ ጥያቄ ኮንሰርን አላቸው የጸጥታ ሁኔታ ያሳስበናል ይላሉ አስተዳደር የለም ጸጥታ የለም በኮማንድ ፖስት ነው እኮ አገር እየተዳደረ ያለው ይላሉ እንደዚህ ብሎ በተከለከለ አጥር ውስጥ እንዴት እንግባ የሚሉ አሉ በርካታ ሊስት ኦፍ ጥያቄዎች ኒሮቾች ይላሉ ግን 1 2 3 ተብለው እነዚህ ወጥተው ተነጥረው ወጥተው በመንግስትና በተቃዋሚ በተፎካካሪ ፓርቲዎች መካከል ቅድሚያ ሊሰጣቸው የሚገባ ጉዳዮች ምንድናቸው ተብለው ተለይቶ ስምምነት ተደርጎባቸው መንግስትም ቀልቡ ወደ እነዚህ ችግሮች መፍታት ላይ አተኩሮ ተቃዋሚዎችም ለዚህ ድጋፍ ሰጥተው ለውጥ ማምጣት እኮ ይቻላል ሁሉም ችግሮች የማይፈቱ እኮ አይደሉም አሁን እኮ የሀገሪቱን ቀሉ ፎከስ ማድረግ ነው ያልተቻለው የቸገረው እንጂ በሁለት ሶስት ቁልፍ ጉዳዮች ላይ ተመካክሮ ደዚህ አድርገን እንደዚህ እንፍታቸው እኛም ይሄን እናደርጋለን እናንተም ይሄን እርዱን ተብሎ የጋራ የህብረት ስራ ቢሰራቆ ባጭር ጊዜ ውስጥ ብዙ ለውጥ ማምጣት ይችላል የሚል እምነት አለኝ። ይሄን አድርጎ ምርጫው ማካሄድ ግን ኢምፖርታንት ነው ይመስለኛል። በምን ህግ ይሄ መንግስት ይቆማል ታዲያ? አስቸጋሪ እኮ ነው።
ገመንግስቱ አይፈቅድልህም በስልጣን ለመቆየት ሊባል ይችላል። ይሄ ነው ሌላ ሌላ ኮንስቲቱሽናል አጣብቀኝ ውስጥ ገባለች ሀገሪቷ ደግሞ። ስለዚህ የእንትን ነው በበርካታ መጥፎ አማራጮች መካከል የትኛውን መጥፎ አማራጭ ትወስዳለህ ማለት ነው ጥያቄው። አመሰግናለሁ አቶ ሲየ አብርሃ ስለነበረን ቆይታ መልካም ቀን። ታንክ ዩ።